ጨረቃ የተባለችው ማና? እመቤታችን። ጨረቃ የተባለችው ማምላክ እንደሰቀ ብላ ድንግል ማርያም ናት። እና እነሆ ጨረቃን ትጸንሳላችሁ ብሏችሁ አልነበረ? ማነው የጨረቃና የፀሐይ ወንድም ከጊዜ ይፍታው እሱ ራሱ ይተርጉመው ብሏችሁ ነበረ? እነሆ በዛሬው ዕለት እመቤታችን ቅድስተ ቅዱሳን ድንግል ማርያም በራእይ አይታ ልክ እንደ አያቶቿ እንደነ ተክታና በትሪካ በራእይ አይታሷ እግዚአብሔር ምርጉዝ ይዞ ደረቅ ምርጉዝ ይዞ ነገር ግን የተደገፈበት በት ወይ ደግሞ በትር ምንም ነገር ሳይተክሉት ለምልሞ አድቦ አፍርቶ አይታለች። ብዙ ሰዎች ሲመገቧት አይታለች። ያችን ፍሬ የአሮን በትር የተባለችው ማምላክ ቅድስተ ቅዱሳን ድንግል ማርያም ከነሱ እንደምትወለድ በራእይ አሳይቷታል እግዚአብሔር። በዛሬው ቀን የዛሬ 2026 ዓመት እነሆ ማምላክ ቅድስተ ቅዱሳን ድንግል ማርያም ከኢያቄምና ከሐና የተጸነሰችበት ዕለት ነው። በረከቷ ከወላጅን ጋር ይሁን እና እመቤታችን ስትጸነስ የመጀመሪያው በአርባኛው በተጸነሰች በሁለተኛው ወር አካባቢ እመቤታችን የመጀመሪያው ራእዩን ያየችው ሴት ነበረች። አይኗ አያይም፣ እግዚአብሔር ልጆች አይነ ስውርና አይኗ አታይም። ነገር ግን የእናታችን የእመቤታችን የእናታችን የቅድስትን ሐና ሆዷ አየችው። ሐናን እህቴ እግዚአብሔር ጎበኘሽ እንዴ አለ። እግዚአብሔር ምን አለኝ ያለች ነገር እግዚአብሔር ጎበኘሽ ወይ ልትሰጠሽ እንዴ አለቻት። እኔ እንጃ እግዚአብሔር ያውቃል። እኔና የእናንተ እህቶች ግን አሁን በእውነት ብዙዎቻችን ጉጉት ስለምንል ገና እንኳን ሲገፋ ድረስ አንጠጥቅም ቁጥር ነው የምንናገረው። ይሄን የሚያስረዳን ምንድን ነው? በማህበራዊ ህይወታችንን እግዚአብሔር ነገሮች እስኪገልጥ ድረስ መጓጓት እንደሌለብን፣ መቸኮል እንደሌለብን፣ ያገኘነው ነገር ሁሉ ቶሎ ብሎ የሚወራ እንዳልሆነ ቀስ ብለን ተረጋግተን ሁሉ ነገር በመረጋጋት እግዚአብሔር መቸኮል አይደለም ወዲያውኑ ቶሎ ተናግሮ እንዲህ እኮ ሆንኩኝ እንዲህ እኮ ተደረገ ይባል በጣም መጓጓትም ማውራትም እንደማይገባ እና ቅድስት ሐና እናታችን እግዚአብሔር ጎበኘሽ እንዲህ ስትላት እስኪ እሱ ያውቃል ያደርገው ይሆናል አለች። በዚህ ጊዜ ምን አለች? አንድ አይኗ አይነ ስውር የነበረች ምን አለች? ሆዴሽ ገፋ ብሏል ብላ ዳሰስ ስታደርገው ከእንደገና ደግሞ የሐናን ሆድ የዳሰሰ እጇ አይኗ ላይ ብታሳርፈው ወዲያውኑ ለብዙ ዘመናት አይኗ አይነ ስውር የነበረችውን አይኗ በራ። ወዲያውኑ እመአምላክ ቅድስተ ቅዱሳን ድንግል ማርያም በሐና ማህፀን የመጀመሪያ ተአምራት ያደረገችው እመአምላክ ቅድስተ ቅዱሳን ድንግል ማርያም ናት። እና በዚህ ጊዜ ሌላ ደግሞ የሐና የአክስቷ ልጅ የነበረው አንድ ሰው ደግሞ ምን ብሏል? ሞተ እና ሙቶ ሐና የተኛበትን አስከሬኑ የተኛበትን አልጋ እየዞረች ስታለቅስ ብድግ ብሎ ሰላም ለኪ ኦ እንሄውቱ ለክርስቶስ ብሏታል። ሰላም ለኪ በሉ እስኪ። ኦ እንሄውቱ ለክርስቶስ። ሰላም ለኪ ኦ እንሄውቱ እንሄውቱ ለክርስቶስ። የክርስቶስ አያት ሆይ ሰላም ላንቺ ይሁን ማለት ነው። የክርስቶስ ምን አለ? ታላቅ ጸጋ እግዚአብሔር ልጆች የክርስቶስ አያት መባል የመድኃኔዓለም የኢየሱስ ክርስቶስ አያት ሆይ የእግዚአብሔር አያት የእግዚአብሔር የመድኃኔዓለም ክርስቶስ የፈጣሪ አያት ሰላም ላንቺ ይሁን አለ። በዚህ ጊዜ እንዲህ ብሏል ተመልሶ ብድግ ብሎ ቆሟል። እግዚአብሔር ክብር ምስጋና ይግባው እና በዚህ ጊዜ ሰዎች ደነገጡ። ዘመዶቿ እነ ዳዊት እነ ሰሎሞን 40 ዘመን ሲገዙን ነበረ። እርሷ ደግሞ የምትወልደው ስንት ዓመት ይገዛ ሊሆን እያሉ ብዙ ሰዎች ብዙ ነገር ብለዋታል። ብዙ ብለዋታል። ነገር ግን እግዚአብሔር የወሰነው ጊዜ ስለሆነ ማምላክ ቅድስተ ቅዱሳን ድንግል ማርያም ተጸንሳ ተወለደች እና ጨረቃ የተባለችው ማምላክ ቅድስተ ቅዱሳን ድንግል ማርያም ናት። ጨረቃ የተባለችው ማና? እመቤታችን። ጨረቃ የተባለችበት ምክንያት እንዲመስላቸዋል እስኪ ንገሩ። ለምሳሌ አሁን ስድስተኛዋ ጨረቃ ነች እመቤታችን። ሰባተኛው ምን እንዲሆን ነው? ፀሐይ ማለት። ስለዚህ ፀሐይ ማን እንዲሆን ነው ማለት ነው? ኢየሱስ ክርስቶስ አይባልም። ማን የሚባል ሁልጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ።
ጎበዝ እሺ ሁልጊዜ እንዲያውም ከዚህ በፊትም ነግሬያቸዋለሁ አስታውሳለሁ አባቶቻችን ክብር ይግባውና ነው የሚሉ ሁልጊዜ በተለይ ስንክሳር እስኪ አነቡልኝ ብሏቸው እነ ሮቤል እዚህ ያሉ አይደል ያነቡላችኋል ጠዋት ስንክሳር ብታነቡ መጀመሪያ ምን ይላል ክብር ይግባውና ምን ይላል ስትገሩ እዚህ ብሎ አይጠሩትም እግዚአብሔር አባቶቻችን ቅዱሳኑ የእግዚአብሔርን ስም ሲጠሩ የእመቤታችን ስም ሲጠሩ በረከቷ ይድረሰንና ይላሉ ከመጥራታቸው በፊት ምድረቤት እመቤታችንን ለምሳሌ አሁን እመቤታችን እንዲህ አደረገች ድንግል ማርያም እንዲህ አደረገች የሚሉ ከሆነ በጨዋታቸው መካከል መጀመሪያ ምን ይላሉ በረከቷ ይድረሰንና እመቤታችን ወን ያደረገች ይላል አይደለም እመቤታችን ቀርቶ እኛ የኔ መምህር ለምሳሌ አሁን ብሉይ ኪዳን 7 ዓመት ያስተማሩኝ መምህሬ ታላቁ ሊቅ አርታይ ነው የተገበሰሲ ሳነሳ ሁልጊዜ መምህሬ ሳነሳ በረከታቸው ከኔ ጋር ይሆንና የኔ ጋር እንዲህ ነበር ሁልጊዜ የቅዱሳን ስም ስንጠራ በረከቱ ይድረሰንና አሁን ተክለ ሃይማኖት እኮ እንዲህ አደረጉ መድኃኒዓለም ሲሆን ግን ምን እንላለን ክብር ይግባውና ሁልጊዜ ማለት ነው እና ክብር ይግባውና መድኃኒዓለም ኢየሱስ ክርስቶስ ወይም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለዚህ ጨረቃዋን እመቤታችንና ፀሐይ ደግሞ ማን ይሆን ማለት ነው እንቦሳ እንቦሳዋን ስትወልድ እንቦሳ እንቦሳዋን ወልዳ ጨረቃ ትወልዳለች ጨረቃዋ ደግሞ ትወልዳለች ያላችሁ ፀሐይ ትወልዳለች ስለዚህ ጨረቃዋን አየ እንቦሳዎቹ ላይ ግን ጨረቃዋን እመቤታችን መሆን አረጋግጠናል ጨረቃ እመቤታችን ከሆነ ፀሐይ ደግሞ ማን ይሆን ማለት ነው ክብር ይግባውና መድኃኒዓለም ኢየሱስ ክርስቶስ ነው ማለት ነው ግልጽ ነው ስለዚህ እጨረቃ የተባለችበት ምክንያት ምንድነው ሲነገሩ እስኪ እንዴት ነው የሚረዳችሁ አሁን የሰብከት ብቻ አይደለም መጀመሪያ ምድራችን እንደው ዝም እየተሰባበቀ ብቻ ሳይሆን እየተማማርን እየተረዳዳንም ጀምር በተለይ ከጋር አካባቢ ያላችሁ እህቶቼ እየገባችሁ መሆኑን ዝም ብሎ መለፍለፍ ወይ ደግሞ ዝም ብሎ ብቻ ሳይሆን እምንማረው ትምህርት የመረዳዳት ይሆን እየገባችሁ ነው ወይ እየተረዳችሁልኝ ነው ይሆን ይዛችሁ ወደ ቤታችሁ ቋጥራችሁ እንድትሄዱም ጀምር ስለዚህ ጨረቃ ያለባት እመቤታችን ጨረቃ በሚጠራራት የጠራንበት ምክንያት ምንድን ነው? ጨረቃ ምንድን ነው? በምንድን ነው በጨረቃ የተመሰለችው እመቤታችን? የሰማችሁኝ ነው? ብርሃን እሺ፣ ፀሐይስ ብርሃን የላትም? የጨለማ ብርሃን ጎበዝ፣ በጣም ጎበዝ። ይሄ አዲስ ትርጓሜ ነው፣ ይያዘልሻል በደምብ እውነቴን ነው። በጣም ጎበዝ፣ እግዚአብሔር ክብር ምስጋና ይሁን። አያችኋል? የጨለማ ብርሃን። ለዚህ እኮ ነው ሁልጊዜ ቤተክርስቲያናችን አስተማሪው ማን ነው የምትለው? አስተማሪው ማን ነው ንገሩ። የሚያስተምራችሁ ማን ነው? እግዚአብሔር። እኔ ማካያችሁ ሞኞች ናችሁ ማለት እኮ ነው። አስተማሪው እግዚአብሔር። ሰው የፈለገ ነገር ቢማር መስበክ እኮ አይችልም። ማን ካልፈቀደልን? እግዚአብሔር። ስለዚህ እመቤታችንን ምንድን ያለ ተስኪል ገሩ የጨለማ ብርሃን ጨረቃ የተባለችበት ምክንያት በጨለማ ስለምታበራ ነው። እውነት ማለት እኮ ነው። እድሜው ጸጋውን ያብዛልሽ። ኔ በቤት በጣም በጨለማ የምታበራ ማለት አያችሁ፣ 5500 ዘመን ምን ነበረ እስኪ ገሩ። እውነት ማለት እኮ ምን ነበረ? ዘመን ጨለማ ነበረ። 5500 ዘመን ጨልሞ ነበር። ግን ምን ተገኘ? ጨረቃ በጨለማ የምታበራ ፀሐይ ልቀናት አለ። ነገር ግን ጨረቃ ደግሞ የምንድናት የጨለማ ብርሃን አለች። እግዚአብሔር ክብር ምስጋና ይገባው። እግዚአብሔር ያናገረሽ በእውነት በጣም ጥሩ ነው። እንዲህ ነው እግዚአብሔር መንፈስ ቅዱስ ይገልጣል፣ ያናግራል፣ ያስተምራል። ክብር ምስጋና ይገባው። ነገር ግን በተጨማሪ ግን ሌላ ትርጓሜ ደግሞ አለው። ጨረቃ የተባለችበት ምክንያት ጨረቃ ከፀሐይ ጋር አነጻጽሩ የሚደግሞ አሁን እመቤታችንን ጨረቃ አላት ሊሁ ክርስቶስ ደግሞ ማና ማና ነው ፀሐይ። ሁለቱ ነው የዋቸው። ፀሐይና ጨረቃ ልዩነታቸው ምንድን ነው? ፀሐይ በቀን ጨረቃ ደግሞ እሺ፣ ሌላስ? ጥሩ ነው። ሌላስ? ማን ይበልጣል ማለት ነው? ፀሐይ። ሰምታችሁኛል? ከፀሐይና በጨረቃ ማን የሚበልጠው? ፀሐይ። የማን ብርሃን ይበልጣል? የፀሐይ ብርሃን። ልብ በሉ እንግዲህ። ማለት ይሄ ማለት ምንድን ነው? በፍጥረታት ውስጥ ጨረቃ ተብሎ የተጠራ ፍጡር የለም። እንዴት ተብሎ በመጽሐፍ ቅዱስ ውስጥ ከኦሪት ዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ ምዕራፍ 22 ቅዱሳት መጽሐፍት በሙሉ ብታነቡ በጨረቃ የተመሰለ ሰው ፍጡር የለም። በጨረቃ የተመሰለችው ማና? እመቤታችን ብቻ ነው። ሁለተኛም ደግሞ በፍጥረት ውስጥ ከፀሐይ በቀር ጨረቃ የሚመስል ብርሃን ያለው ፍጡር የለም። ልክ ነው? የለም። ልክ
ከቅዱሳን ሁሉ ከጻድቃን ሁሉ ከመላእክት ሁሉ ማን ትበልጣለች ማለት ነው? ማን ትበልጣለች? እመቤታችን ከቅዱስ ሚካኤል ከቅዱስ ገብርኤል ከፍጥረታት ሁሉ እመቤታችን ናት የምትበልጠው። ጨረቃ እመቤታችን። ነገር ግን ጨረቃ ደግሞ ማንን ወለደች አለ? ፀሐይ ወለደች። ፀሐይ ጽድቅ ኢየሱስ ክርስቶስ የእውነት ፀሐይ ለሀገር ክርስቶስን ወለደች። በረከቷ ከሁላችን ጋር አይሆን። ስለዚህ እሷ ጨረቃ እሱ ደግሞ ፀሐይ የተባለበት ምክንያት ጨረቃ ከፀሐይ በብርሃን ታነሳለች። ከእንደገና ደግሞ የጨረቃ ጊዜ ስንት ጊዜ ነው? በአመት 300 ስንት ነው? 336 336 ነገር ግን ከእንደገና ዋናው ደግሞ ከእንደገና ከፀሐይ ጋር ተራቶ የምትፈጽምበት ነው። ሁሉ ነገር ተጠቃሎ የጨረቃ ብርሃን 354 300 ስንት ነው? ከፀሐይ በስንት ቀን ታንሳለች? አይ ሂሳብ የሆነ ሁሉ አዳሚ ሂሳብ የለም አይደል? 11 ቁጥር ነው የሚያንሰው የምታንሰው ማለት ነው። ልክ እንደዚህ ሁሉ እማምላክ ቅድስተ ቅዱሳን ድንግል ማርያም ኢየሱስ ክርስቶስ ፀሐይን የወለደችው ጨረቃ ናት። ነገር ግን በክብር አምላክዋ ነው፣ ፈጣሪዋ ነው። ምንዋ ነው? ኢየሱስ ክርስቶስ የድንግል ማርያም ምንዋ ነው? አምላክዋ ነው፣ ፈጣሪዋ ነው። ፈጣሪዋን የወለደችው አምላክዋን የወለደችው አምላክዋን ወለደችው። ይሄ ቋንቋ በነገራችን ላይ እህቶቼ በደንብ ተረዱ። አንዳንድ ጊዜ ለምሳሌ አሁን አንዲት እናት የንጉስ እናት መሆን ትችላለች። ምን የንጉስና ሞት ይችላልለት? የንጉስና ሞት ይችላልለት። ንጉሱ ግን ከእናቱ ማይጸን ሲወጣ ግን ንጉስ አይደለም። እመቤታችን ቅድስተ ቅዱሳን ድንግል ማርያም ግን የፈጣሪ እናት ናት። የማን እናት ናት? የማን እናት ናት? የፈጣሪ እናት፣ የእግዚአብሔር እናት ናት። ነገር ግን እመቤታችን ሳትፈጠር ማን ነበር ማለት ነው? ነገሩን ይዟችሁ ማን ነበር አይደል? በቃ አሁን እየተማማረ ስለሆነ ስብርብር ማለት ይችላል። ማን ነበር ማለት ነው? አዎ ወበዝ ጌታችን ኢየሱስ ክርስቶስ ምን ነበር ማለት ነው? ከማን በፊት ነበር ማለት ነው? ከእመቤታችን። ለዚህ ነው ፀሐይ የተባለ የማይጠልቅ የማይጠቅ ጀንበር፣ ዳር ድንበር የሌለው ጠፈር የማይገድበው እውነተኛው ፀሐይ እመቤታችን ድንግል ፈጣሪዋን የወለደችው። ድንግል ምንዋን የወለደችው? ማንዋን ምንዋን የወለደችው? አንዳንድ ጊዜ እንድትረዱ በተለይ የቤተ ክርስቲያናችን የትምህርታችን መሰረት ዋናው ይህ ነው። አሁን ብዙዎቹ የማይረዱ ቤተ ክርስቲያናችን ግን ከመረዳት አልፋ ሰው እንዲረዳ የምታስተምርበት ድንቅ ትምህርት እኮ ነው። አሁን ማንኛውም እናት ፈጣሪ እናት ልጇን አትወልድም። ማን ነው ከእሷ በፊት የነበረውን አይደለም። ብዙ ጊዜ እናቶቻችን ለምሳሌ አሁን እያለቀሰ ያለው ህፃን አለ አይደል? አሁን እየተናገረ ትበልጫዋለሽ አይደል? ኤድሜሽን በል አይደል? ከአንቺ በኋላ ነው የመጣው። መድኃኒዓለም ኢየሱስ ክርስቶስ ግን ለስሙ አጠራሩ ክብር ምስጋና ይግባው። ጌታ ግን ማለት ነው በጌትነቱ በፈጣሪነቱ ከእመቤታችን በፊት ነበረ። ከእመቤታችን ምን ነበረ? ነበረ። ክብር ይግባው። ዓለሙን ለማዳን መጀመሪያ እሷ ንጽሕት ዘር አድርጎ ፈጠረ። ከፈጠረ በኋላ ለ5500 ዘመን የነበረውን ኃጢአት ለመደምሰስ ለ5500 ዘመን የነበረውን የሰው ልጅ ወድቆበት የነበረውን ታሪኩን የተበላሸ ታሪኩን ለማደስ ህይወት ለመስጠት ግን ከመብርሃን ከቅድስት ከድንግል ማርያም ያለ ወንድ ዘር በማኅፀኗ አደረ፣ ተጸነሰ። ለዚያው በህቱም ድንግልና በምን ድንግልና በምን ድንግልና ነገሩ በህቱም ድንግልና ማለት አንድ ሰው ወይም አንዲት እናት የግድ ለመውለድ ድንግልናዋ ሊኖራት አይገባም። ድንግልና ካለ መውለድ የለም ወይም መጽረስ ምናልባት ሌላው ችግር ብሎ ማለት ነው። ነገር ግን መሰረታዊ ነገር ግን ድንግልና ላይ ጽንስ የለም ወይም በድንግልና መውለድ የለም። እመቤታችን ግን በድንግልና ነው የጸነሰችው። ከእንደገና ያለ ወንድ ዘር መጽረስ አይቻልም። እመቤታችን ግን
በሰው ዘንድ የማይሆን ያልተደረገ ከዚህ በኋላ የማይደረግ ዓለሙ ለማዳን ልዩ ስራ የተከናወነባት ለዓለም ሁሉ መዳን እንድትሆን እግዚአብሔር ለምክንያት ያስቀመጣት ልዩ እናት ናትና ዛሬ ማምላክ ቅዱስ ቅዱስ አድንግል ማርያም የተጸነሰችበት ዕለት ነው። በረከቷ ከወላችን ጋር ይሁን።